መጽሐፍትን በደምስ ኢዮብ ዮናስ ከእለታት ግማሽ ቀን ከእለታት ግማሽ ቀን አሌክስ አብርሃም መስከረም 2013 ተራኪ ኢዮብ ዮናስ ክፍል 7 ጨረሬን እማማ ሞቱ። ትላንት ልክ ፀሐይ ስትጠልቅ እማማ ይቺን ዓለም ተሰናበቱ። 9 ዓመት ሙሉ ከአልጋ ወርደው የማያውቁት ምስኪን ሴት የሰፈሩን ሰው ሁሉ እንዳኮረፉ ሞቱ። 9 ዓመት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግመውን ሞቱ እያለ የሰፈሩ ሰው በሙሉ አዘነ። አፍ አውጥተው አይናገሩት እንጂ ያስረገምከን አንተ ነህ የሚል ወቀሳቸውን ከእያንዳንዳቸው ዓይን ላይ አይቻለው። እኔም ምን ነው በቀረብኝ ብዬ በውስጤ ስብሰለሰል ሳምንት አለፈኝ። የሆነ ሆኖ እማማ ላይመለሱ ከነ ኩርፊያቸው አሸለቡ። ለነገሩ ኩርፊያ ይሁን ሐዘን ማንም አልገባውም። በኩርፊያና በሐዘን መሃል ያለው ልዩነት ምንድን ነው? ምንስ ነው በቁጣና በኩርፊያ መካከል ያለው መስመር? መዝገበ ቃላት ቃላትን እንጂ ስሜትን አይፈታም። እማማ በምናውቃቸው ቃላት የገለጽነው የማናውቀው ስሜት ውስጥ የነበሩ ይመስለኛል። የሕይወት ታሪካቸው ሲነበብ በደፈናው የሁላችንም እናት ነበሩ ከሚል የወል ምስጋና ውጪ እምብዛም የተዘረዘረ ነገር አልነበረም። አስከሬናቸው በአራት የሰፈራችን ወንዶች ትከሻ ላይ ተቀምጦ በቀባሪው አጀብ በቀስታ ወደ መቃብር ቤቱ ጓሮ ሲጓዝ አእምሮዬ ወደ ትዝታው የኋሊት ነጎደ። የዛሬን አያድርገውና ከሊቅ እስከ ደቂቅ መዋያችን እማማ ቤት ነበር። የእማማ ቤት እንደው ቤት ሆነ እንጂ ነገረ ሥራው ድድ ማስጫ የሚሉት አይነት ነበር። ሕፃናቱ እማማ ቤት በር ላይ ዕቃቃቸውን ሲደረድሩና ሲያፈርሱ፣ የዕቃቃ ሰርግ ሲደግሱና ሲጋቡ፣ ወጣቶቹ ተሰብስበን ካርታና ዳማ ስንጫወት፣ ስለ ሴት ስናወራና ስናውካካ እንውላለን። እሁድ እሁድ የሰፈሩ ዕድርተኞችና የዕቁብ ገንዘብ ሰብሳቢዎች እዛው እማማ ቤት ተሰብስበው ሲነታረኩ ያረፍዳሉ። ያ አንድ ክፍል የቀበሌ ቤት ሁልጊዜ ከጠዋት እስከ ማታ በሩ ክፍት ነበር። በዛ ዕድሜ እንደ እማማ አይነት ረጅምና ቆንጆ ሴት አይቼ አላውቅም። በድህነት ተጎሳቁለው እንኳን ጥርት ያለ ጠይም ቆዳቸውና ሽበት ጣል ጣል ያደረገበት ፀጉራቸው አንዳች ሞገስ ነበረው። ስለ ረጅም ቁመት ሲወራ ምሳሌ ነበሩ። እንደማማ ጀርጋዳ ይባላል። ጀርጋዳ ነበሩ፣ ሲራመዱ የሚንሳፈፉ የሚመስሉ። በስተኋላ ዘመናቸው እርጅና ተጭኗቸው ትንሽ ከወገባቸው ጎበጥ ብለው እንኳን በቁመት የሚስተካከላቸው አልነበረም። ባልም ልጅም አልነበራቸውም።
መተዳደሪያቸው ሰርግና ድግስ ሲኖር ወጥ በመስራት ነበር። ታዲያ ወጥ ሳይቀምሱ በሽታው የሚያውቁ ባለሙያ ናቸው ይባላል። ሴት ልጅ ወጥ ማማ ሲያከላሰች ምኑን ሴት ሆነች ሄዲያ ይላሉ። ወጥ ሲቀመስ ሲያዩ አይወዱም። እማማ ለምን ባላ ያገቡም ስንላቸው በልኬ ወንዳጣሁ ጨርሶ ኩርፋድ አጎን ባሽ ላግባ እንዴ ይሉና ይስቃሉ። ጨዋታ አዋቂ ናቸው። ታዲያ ዓመቱን ሙሉ ማድቤት ለማድቤት ከርመው ለጥምቀት በዓል ጸጉራቸውን ተሰርተው ሰፊ ባለባንዲራ ጥለቱ ጉልበታቸው የሚደርስ ያበሻ ቀሚሳቸውን ይለብሱና በወገባቸው ላይ 3-4 ዙር ተጠምጥሞ ጫፉ ወደ ታች የሚንዘረፈፍ መቀነታቸውን ሸብ አድርገው ክብ ሰርተው የሚጨፍሩ እሳቸው የአገሬ ሰዎች የሚሏቸው ወንዶች መሃል ገብተው ምንጃርኛ የሚባል ዘፈን እያወራረዱ ጭፈራቸውን ያስነኩታል። እማማን ለማየት የማይመጣ ሰው የለም። እማማ መጡ ክፈቱላቸው ይባላል። ክቡ የሰው ቀለበት በመጡበት በኩል ተከፍቶ ይገባሉ። የታወቁ ናቸው። ቸብ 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 ሲደረግ እማማ እጃቸውን ከፍ አድርገው የምንጃር ልጅ ሽቅርቅር ብለሽ ነይ ነይ ዞረሽ ይላሉ። የከበበው ሕዝብ ይቀበላቸዋል። ሕዝቡ ድንገት ለጥምቀት የተሰበሰበ ሳይሆን አብሮ ግጥምና ዜማ ሲያጠና የከረመ ነበር የሚመስለው። አሄ የጀግናው አገር እዛው ምንጃር ወረደች ሸንኮራ ስንዴ ልትበላ ወረደች ምንጃር የጤፍ አገር ተይ አብሪው ኩራዙን ሳትፈጂው ጓዙን ያዝ እንግዲህ ብለው በዛ ቁመት ድንገት ወደ ላይ እየዘለሉ ሲመለሱ በፀጉራቸው የእግዜርን ዘርፋፋ ቀሚስ ነክተው የሚመለሱ ነበር የሚመስሉት። ጭብጨባው፣ ጩኸቱ፣ ሳቁ ይደምቃል። ጎን ለጎን የተደረደሩ ጨፋሪዎች በከበበው ሰው ጭብጨባ ሪትም ልክ በአንድ ላይ ሸብረክ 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 እያሉ ወደፊት ወደ ኋላ እየተራመዱ ሲጨፍሩ የተለየ ስሜት ነበረው። እዛ ማዶ አሃ፣ ከተራራው አሃ፣ አይኑ ነው ወይ አሃ የሚያበራው የሰሌን ባርኔጣ በቀኝ እጃቸው የያዙ ጨፋሪ ወንዶች በአንድ ላይ ባርኔጣቸውን ከፍና ዝቅ እያደረጉ ሲጨፍሩ አቧራው ይጨሳል። እማማ እንደዛ ነበሩ። በሰፈሩ ሰው ዘንድ እማማ የሚለው ቃል የወል ስምነቱ ቀርቶ የዚቹ ሴትዮ መጠሪያ ከሆነ ዘመን የለውም። ሰፈራችን ውስጥ የሚኖሩ በእድሜ የገፉ ባልቴት ሁሉ እማማ ከሚለው ቀጥሎ ስማቸው ይጠራል። እማማ ተዋቡ፣ እማማ የዝና፣ እማማ ብርነሽ፣ እማማ ግን እማማ ብቻ። የዛሬ 9 ዓመት ታዲያ ለማህበር ድፎ ደፍተው ማድቤት ጉድ ጉድ ሲሉ ራሳቸውን ስተው እሳት ላይ ወደቁ። በእሳቱ ግራ ክንዳቸውን በግራ በኩል ያለ የራሳቸው ጸጉር ክፉኛ ተቃጠለ። የግራ ጆሮአቸውም በከፊል በእሳቱ ተጎድቶ ነበር። ያ የተረገመ አደጋ የእማማ ጠይም ፊት ላይ በግራ በኩል ለማየት የሚያስፈራ የእሳት ጠባሳ ትቶባቸው አለፈ። ይህም ባልከፋ ነበር። ከአደጋው በኋላ ሁለት እግሮቻቸውና የቀኝ እጃቸው አልታዘዝ አላቸው። የግራ እጃቸው ብቻ ነበር የሚሰራው። በቃ አልጋ ላይ ዋሉ። ሰው ደግፎ ካላነሳቸው በስተቀር ከአልጋቸውም መነሳት አይችሉም ነበር። የሰፈሩ ሰው ደግ ነው። እየተቀያየረ እማማን ለ9 ዓመታት አስታመመ። ቤታቸው ሰው አይጠፋም።
ከጧት እስከ ማታ የማማ ቤት አደባባይ ነበር። መንደርተኛው ከልጅ እስከ አዋቂ እማማን እየረዳ እግረ መንገዱን ቤታቸውን መዋያ መቀጣጠሪያ አደረገው። እማማ ትራሳቸውን ደገፍ ብለው ወጣቶቹ ሲጫወቱ እያዩ አዋቂዎቹ ሲያጫውቷቸው እየተጫወቱ እንደዛም ሆነው ጨዋታቸው ለጉር ነበር። 9 ዓመታት አለፉ። አንድ ቅዳሜ ቀን ከሰዓት 5 የምንሆን የሰፈር ልጆች ሰብሰብ ብለን እማማ ቤት ካርታ እንጫወታለን። ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣራ ላይ ባለች ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውን የአፍንጫቸውን ጫፍ ያካለለች የብርሃን እንጎቻ ሰርታ ተመለከትኩ። አንዴ የጣራውን ሽንቁር፣ አንዴ እማማ ፊት ላይ ያረፈውን ክብ ጨረር እያየው ይሄ ሽንቁር ዝናብ ሲዘንብ አልጋቸው ላይ ውሃ ያንጠባጥብባቸው ይሆን ብዬ አሰብኩ። ጣራውን በሙሉ ስመለከተው ጥላሸት ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚህ ተበሳስቶ ጥቃቅን የብርሃን ነጠብጣቦቹ ጥቁር ሰማይ ላይ የተዘሩ ከዋክብት መስለዋል። ጓደኞቼ ጋር ተያይዘን ስንወጣ ለምን የማማን ጣራ እናድስላቸውም? አይታችሁታል? ጨረር ሁሉ ያስገባባቸዋል እኮ አልኳቸው። እኔም ሳስብ ነበር እኔም እያሉ በየአፋቸው ተንጫጩ። እንዲህ ነበር የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባሰብን። ጎረቤቱ ሁሉ ደስ እያለው ካሰብነው በላይ ብር አዋጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝተውት ከተረፋቸው ማገርና አውራጅ እየቀነሱ ውሰዱ አሉን። ግርማቸው የሰፈራችን አናጺ ሥራውን በነፃ ሊሠራ ቃል ገባልን። ደግሞ ለማማ ብር ልቀበል እንዴ ብሎ በሳምንቱ እማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንና አልፎ አልፎ እንደምናደርገው አንድ ሁለት ሴቶች በጠዋት ሰፈራቸው ወዳለው መድኃኔዓለም ቤተ ክርስቲያን እንዲወስዷቸው አደረግን። አንዳንዴ እንደዛ እናደርግ ነበር። ቤተ ክርስቲያን እንወስዳቸውና እዛው ሲጸበሉና ጸሎት ሲያደርሱ ውለው ማታ እንመልሳቸዋለን። የዛን ቀንም እማማ እዛው ዋሉ። እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኒስ ሰራንላቸው። ቤቱን አጸዳድተን ደጅ ፀሐይ ላይ የዋለ አልጋቸውን አስገብተን ካነጠፍን በኋላ የሰፈር ሴቶች ቡና አፍልተው በድምቀት እማማን ተቀበልናቸው። እማማ እቤት እንደገቡና አልጋው ላይ እንዳረፉ ወደ ጣራው ባለማመን እየተመለከቱ አይኔ ነው ወይስ ያችን ሽንቁር ደፍናችኋታል ብለው ጠየቁ። አጠያየቃቸው ከደስታም ይሁን ምስጋና ይልቅ ወደ ቅሬታ ያመዘነ ነበር። የተደረገውን ሁሉ አንድ በአንድ ነገርናቸው። በጥሞና ሲያዳምጡን ቆዩና አይናቸውን ነጩ ኮርኒስ ላይ ሲያንከራትቱ ቆይተው ፊታቸው ቅጭም እንዳለ ደህና አሉ። ከዚያች ቃል ውጪ ምንም አልተናገሩም። በዛው እንቅልፍ ወሰዳቸው። መቼም ሰው የፈለገ ለነፍሱ ቢሰራ ለበጎ ሥራው ምስጋና መሻቱ አይቀርምና በዚህ የማማ ዝምታ ቅሬታ ተሰምቶኝ ነበር። ጓደኞቼም እንደዛው። በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ እቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰባስቦ እያባበላቸው ነው አለኝ። ምን ነው አመማቸው እንዴ? እኔ እንጃ። ለምን የጣራውን ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን
ከምር ነው አልኩት። እየቀለደ መስሎኝ ነበር። ከምሬ ነው እንደዛ አሉ እየተባለ ነው። ተያይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱን ሞልቶ እማማ ይጮሃሉ። እራገማለሁ፣ አዎ ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። ሕግ ታውቁ እንደው በሕግ፣ ፈጣሪን ትፈሩ እንደው በፈጠራችሁ ብያለሁ። ጨረሬን መልሱ፣ አለዛ እራገማለሁ። አዎ ተራግሜ ነው የምሞተው። እንዲሁ ተገንዤ የምሄድ እንዳይመስላችሁ፣ ከነዘር ማንዘራችሁ የሚያጠፋ እርግማን። ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። አነጋገራቸው ሁሉ የሚያስፈራራ ነበር። ያቺ ገራገር ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር። በዚያ ላይ በየመሃሉ ወዮ ጨረሬ ብለው ይጮሃሉ። ከዘጠኝ ዓመት በፊት ለጥምቀት ሲዘፍኑ ካልሆነ ከዛ ወዲህ እንዲህ ሲጮሁ አይቻቸው አላውቅም። የሰፈሩ ሰው ግራ ገብቶት እርስ በርሱ ይተያያል። ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዙሮ አየኝ። አስተያየታቸው አንተው ቤት እናድስ ብለህ ያመጣኸውን ጣጣ አንተው እንደምታደርግ አድርግ የሚል ነበር። ባወጣ ባወርድ የሠራሁት ስህተት አልገባሃለኝ። ምንድን ነው ጥፋቴ? የአንዲት አልጋ ላይ የዋሉ አቅመ ደካማ ሴት የተሸነቋቆረ አሮጌ ጣሪያ ሰፈሩን አስተባብሬ ማሳደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስረግማል? ነገር ያለው እስተ ነገ ጨረሬን የነበረችበት ካልመለሳችሁ ውርድ ከራሴ። ጨረሬን ነው የምፈልገው። የእናንተ ጉርብትና ይቅርብኝ፣ እህል ውሃችሁም ይቅርብኝ። አልፈልግም። ረሃብ እንደሆነ ለምጄዋለሁ። ምን ያደርገኛል? ጨረሬን ብቻ ቦታዋ መልሱ። የሰፈር ልጆች ጋር ተጠቃቅሰን ወጣንና ምን እንደምናደርግ መመካከር ጀመርን። ነገሩ እንግዳ ስለሆነብን አንዳንዶቹ ትንሽ አእምሯቸው ተቃውሶ ይሆናል፣ ጠበል እንውሰዳቸው አሉ። አንዳንዶቹ ደግሞ እስቲ ይተኙና ነገ ጠዋት ምናልባት ይረሱት ይሆናል አሉ። ወደ እማማ ቤት ስንመለስ ጩኸው ጩኸው እንቅልፍ ሸለብ አድርጓቸው ነበር። በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉ። እናቴ ቢጨንቃት በምሬት የማትገባበት የሌለ ልጅ ምን አለ አርፈህ ብትቀመጥ ብላኝ እቤታቸው ሄደች። ፊታቸውን አዞሩባት። ይህን ነገር ስሰማ የምወዳቸውን ያህል በማማ ተበሳጨው። ቀጥ ብዬ አናጺው ግርማቸው ቤት ሄድኩ። ከቤት ሊወጣ ሲል ነበር የደረስኩበት። ገና ሲያየኝ እየሳቀ ደሞ የማንን ቤት ስራ ልትለኝ ነው አለ። እረ እባክህ ግራ የገባው ነገር ገጥሞናል። ምን ነው? እቤት ሰላም አይደሉም እንዴ? አይ እቤት አይደለም ብዬ የሆነውን ሁሉ ነገርኩት። እንዲሁ ሽንቁሩ መደፈኑ ደስ እንዳላላቸው ሲያዳምጠኝ ቆይቶ በሳቅ ፍርስ አለ። እረ አያስቅም ግርማቸው፣ ሴትዮዋ እኮ እራገማለሁ እያሉ ነው። እራገማለሁ? ግርማቸው በጉዴ ወጣው። ያንን ሰሌን የመሰለ ጣሪያ ጥቀርሻውን አራግፈን ባደስን ነው የምትረግመን? እና ምን ይሁን ነው አሁን? ብሎ በማማ ተቆጣ። ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብትሰራላቸው። ምን አሻኝ፣ ና እንሂድ፣ ወንፊት ነው የማስመስልለት ብሎ ወደ ቤቱ ገባና የአናጺ ዕቃውን ይዞ ተመለሰ። ሆሆ 20 ዓመት አናጺ ሆኜ ስሰራ ጣራዬን ብሳልኝ ብሎ የመጣ ሰው ገጥሞኝ አያውቅም እያለ ነበር በግርምት። እማማ ቤት ስንደርስ ትክ ብለው አዩኝና አብርሃም አንተና አሉ ያስደፈንከው አሉኝ።
ወቀሳቸው ያስፈራ ነበር። ድንገት ሄጄ አልጋቸው ስር ተንበረከኩና እጃቸውን በሁለት እጄ ያስኳቸው። መዳፎቻቸው ክፉኛ ይቀዘቅዙ ነበር። እማማ ይቅርታ አድርጉልኝ፣ እኔ ክረምት ሲመጣ አልጋዎት ላይ ዝናብ እንዳይፈሳ አስቤ ነው። አሁን ግርማቸውን ጠርቸዋለሁ፣ መልሶ እንደነበረ ይበሳሎታል አልኳቸው። እማማ ድንገት እንደ ትንታ ቡፍ ብለው ሳቁና ትከሻቸው እየተንቀጠቀጠና እያሳሉ ከትከት ብለው ሳቁ። በውስጤ ይቺ ሴትዮ አእምሯቸው ተናግቷል በቃ ብዬ አሰብኩ። አይ አብርሃም፣ ልታስበሳ አናጢ ይዘህ መጣ። ምን ላድርግ፣ ተጨነቅን እኮ እማማ። ግድ የለም ቶ እሱንም ሥራ አታስፈታው፣ ግድ የለም አሉ። ግርማቸው ተሰናብቶ ከሄደ በኋላ አንዲት ዱካ ስቤ እማማ አልጋ አጠገብ ቁጭ አልኩ። እማማ በጀርባቸው እንደተኙ ወደ ኮርኒሱ አፍጥጠው ዝም ብለዋል። ዝምታው ያስፈራ ነበር። ምን እንደምል ምን እንደማደርግ ግራ ገብቶኝ እጄን ሳፍተለትል ድንገት ከሩቅ የሚሰማ በሚመስል ድምፅ ያቺ ጨረር ብለው ጀመሩ። ያቺ ቀጭን ጨረር ጌታ የተቀበረበት መቃብር ውስጥ እንደ ተከሰቱት መላእክት ለእኔ የምሥራች ነበረች። መቼስ ያየህ እንደሆነ አባቴ ክፉ ነበሩ፣ የክፉ ክፉ። ነጋ ጠባ እናታችንን መቀጥቀጥ ነው፣ መስከር ነው፣ የትም ከርመው መምጣት ነው። እንዲሁ በየመጠጥ ቤቱ ሲጣሉ በሚወዱት የመጠጥ ቤት አምባጓሮ ሞቱ። በኋላ እናታችን እርሻውም ከስቡም ብቻዋን አልሆን ሲላት አንዱን ከወደ ቆላ የመጣ ባለጌ ሰው ነው ብላ ገባች። መቼስ ለመከራ ሲፈጥርህ አይለቅህ፣ የባሰ ነውረኛ ሆኖ ቁጭ አለ። ገና አንድ ፍሬ ልጅ ነኝ። እንጃ ይችን የዘውዲቱን ልጅ ባክል ነው። የጎረቤታችን ዘውዲቱ ልጅ ገና 9 ዓመቷ ነው። ሰው ዞር ካለ ሳልፍም ሳገድምም መጎንተል ነው። ጭራሽ አንድ ቀን የላሞቹ በረት ስገባ ተከትሎ አነቀኝ። የለበስኩትን ጥብቆዬን ሊያወልቅ ሲታገል ኡ ብዬ ስጮህበት እዛው እበቱ ላይ አንከባሎኝ ወጥቶ ሄደ። በገዛ ቤቴ ፈራሁ። የእናቴን ቀሚስ የሙጥኝ ብዬ በሄደችበት መከተል ሆነ። እሷ ሰው አግኝታ ሙታ ሂጂ አባትሽ ጋር ተጫዎች ትለኛለች። በኋላ በሰበብ አስባቡ መግረፍ ሆነ ስራው። ያመታቱ ያጨካከኑ ደሞ ቶ አታንሳው። የላሞቹ በረት የገባሁ እንደሆን ተከትሎ ከተፍ ነው። ወደ ጓሮ ለሽንት ዞር ያልኩ እንደሆን እንደ ጥላ መከተል ነው። እንደው ነፍሴ ተጨነቀች። እናቴን አልነግር እንዲህ እንዳሁኑ ዘመን ልጅን ማን ይሰማል? ገና ዘልዬ ሳልጠግብ ኑሮዬ ካሁን አሁን መጣብኝ፣ አነቀኝ፣ ጭንቀት ሆነ። ገጠር ሽውታውም ኩፍኙም አያጣንም መቼም። አሞኝ ጋደም ያልኩ እንደሆነ እናቴ ወጣ ካለች አትሂጂብኝ ለቅሶ ነው። እየተንቀጠቀጥኩ ተከትያት ደጅ ለደጅ ነው። ከመድኃኔ ዓለምና ከእሷ ሌላ ማን አለኝ? ታናናሽ እህቶቼና የሰፈሩ ውሪ ሁሉ ፈሪናት ከእናቷ ቀሚስ ሥራ አትወጣም እያሉ መሳቂያ መዘበቻ አረጉኝ። ሲያመጣው ልክ የለው ይሄን ሆን ኩሳትል እናታችን በሦስት ቀን በሽታ ሞተችብን። ከሞቷም ከአሟሟቷም በላይ ነፍሴ መግቢያዋ መደበቂያዋ ጨነቃት። እንዲህ እንዳይመስልህ የእናቴ ልጅ
ሐዘንተኛው እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየች ድመት አይኑ እኔ ላይ ነው። ሐዘኑ ምኑም ሲያበቃ ጎረቤት ቤት እየሄድኩ ብደበቅ አንጠልጥለው እያመጡ ቤቴ እንዲቹ እንቅልፍ በዓይኔ ሳይዞር አድርና ቀን ወደ እርሻው ሲሄድልኝ ቢመለስ እንኳ ተኝቼ እንዳያገኘኝ እየፈራሁ ከዚህ እንደ ጋሽ አለሙ ቤት የሚሆን ማሳ ውስጥ የተሰራ የእህል መክተቻ ጎተራ አለ። አርጅቶ እህል አይዝም፣ እንዲሁ ቆሟል። ትልቅ ነው ያየህ እንደሆነ። ክዳኑን ገርበብ አድርጌ ገባና መልሼ ከድኜ እዛው ተኛለሁ። 10 ጊዜ እየመጣ ወንድሞቼን የት ሄደች ሲል ይሰማኛል። እንጃ ይሉታል፣ እየዛተ ይመለሳል። ድምጤን አጥፍቼ ዝም። ታዲያ በዛ ጨለማ የጭቃ ጎተራ ውስጥ ታፍኜ ለገመድ ማስገቢያ በተበሳው የጎተራው ሽንቁር በኩል የምትገባ ጨረር ነበረች። ከሰማይ ጀምሮ የተደበቅኩበት ጎተራ ድረስ ልትፈልገኝ የመጣች የእናቴ ነፍስ ነው የምትመስለኝ። ጨረሯ ፊቴ ላይ ስታርፍ እምባዬን የምታብስልኝ የእግዜር ጣት፣ በእጆቼ ስጫወትባት እንደ ሰው በሹክሹክታ ሳወጋት ውላለሁ። ፀሐይ ስትጠልቅ ጨረሯ ስትጠፋ ያ ክፉ ሰውዬ አረቄውን ተግቶ እየደነፋ ይመጣል። ጨረሯ ማታ የምትጠፋው ያንን ክፉ ሸሽታ ይመስለኝ ነበር። ማንም ሳያየኝ ከጎተራዬ ወጣና እየተንቀጠቀጥኩ ገብቼ አንዱ ጥግ ኩርምት ብዬ ከአሁን አሁን መጣብኝ እያልኩ እንዳፈጠጥኩ አነጋለሁ። ነገም ያው ቶሎ ነግቶልኝ ለወንድምና እህቶቼ የሚቀምሱትን ቂጣም ሆነ ንፍሮ አሰናድቼ እኔም ሽምብራ ቢጤ ቆልቼ እቋጥርና ማንም ሳያየኝ ወደዛ አሮጌ ጎተራ ገብቼ ሽምብራዬን እየቆረጠምኩ እዛች ጨረር ጋር ብሶቴን በልጅ ነፍሴ እያንሾካሾኩ ላለሁ። ጨለማ ለእኔ ጭንቀት ነው። ጀንበር ዞር ካለች ነፍሴ ትጨነቃለች። እማማ ዝም ብለው ቆዩ፣ ረጅም ዝምታ። ታዲያ አንድ ሌሊት እዛቹ ጎጆ ጥግ ኩርምት እንዳልኩ ኮቴ ሰማሁ። እሱስ በጨለማው ሊያንቀኝ እያደባ ኖሯል። እንደው እንደ ፌንጣ ዘልዬ በጨለማው እንዴትም እንደ ከፈትኩት እንጃ፣ በሩን በረገድኩና ልወጣ ስል ጥብቆዬን ቢያንቀኝ ተተርትሮ እጁ ላይ ቀረ። ምናምኒት ሳልደረብ መለመላዬን በደረቅ ሌሊት ኡኡታዬን እያቀለጥኩ በረርኩ ወደ ጎተራዬ። ዘልዬ ገብቼ ድምፄን አጠፋሁ። መቼስ ጨለማውን ያየህ እንደሆን ዓይን ቢወጉ አይታይም። ሊምረኝ መሰለ። የት አባቷ ገባች እያለ መርዝ እንደቀመሰ ውሻ ማሳ ውስጥ ተቅበዘበዘ። ወደ ጎተራው ሲቀርብ ቅጠሉ ሲንኮሻኮሽ ይሰማኛል። እስካሁንም በበር የሰው ኮቴ ስሰማ እጨነቃለሁ። ራቁቴን ነኝ። ብርዱ ተወው፣ ፍርሃቱ ያንዘፈዝፈኛል። ኋላ በዱላው ጎተራውን መታ መታ ሲያደርገው ይሄ የከረመ አቧራው እንደ ዝናብ ወረደብኝ። አሳልኩ። አንቺ መናጢ ነይ አትወጭም እያለ ክዳኑን ሊከፍት ሲጀምር ጎረቤቶች እሪታዬን ሰምተው ኑሮ እየተጫጫሁ ሲመጡ ሰማሁ። በዛ በሌሊት ጨለማ ውስጥ በዛች የጎተራ ሽንቁር ከሰዎቹ ለአምባዲና የመጣች ቀጭን ጨረር ራቁት ገላዬ ላይ ስታርፍ እንደ ፀሐይ የሞቀችኝ መሰለኝ። አቤት ደስታዬ! አቤት አቤት አቤት! አተረፉኝ። እሱንም በነጭ ለባሽ እያዳፉ ወደ ወሰዱበት እንጃ። ልጆቹንም ወደ አክስታቸው ዘንዳ ላኩን። እዛው አደግን። ፍርሃቱ ግን ዛሬም ድረስ በርጋጌ አድርጎኝ ቀረ። ቅጠል በተንኮሻኮሸ
በበር የሚያልፍ ኮቴ በሰማሁ ቁጥር ብርክ ይዘኛል፣ እፈራለሁ። ዘመን ያለቀው በፍርሃት ነው። ኑሮዬ እንደው መባከን ነው። እምብዛም ደስታ የለው። ከልጅነት እስከ እውቀት የሳኩባቸው በደስታም የተጎበኘሁባቸው ብርሃን ያየሁባቸው ቀናት ብቻ ነበሩ። ያ የሰባ ሰባት ረሃብ ስንቱን እንደ ቅጠል ያረገፈው መርገምት ማለፉን ያበሰረኝ መንግሥትና ራዲዮኑ አይደለም፣ ብርሃን ነው ልጄ፣ ብርሃን። ለሰው ብናገረው እውነት አይመስልም። ሰማዩ በደረቀበት የጥር ወር ያለኝን አሟጥጬ ወዴት አባቴ ልሰደድ እያልኩ ውጩ ላይ ከተፈጨበት ዓመት የሆነው የድንጋይ ወፍጮ ላይ ተቀምጬ ሳለቅስ ነበር። ጥር 10 ለ11 ማታ እንደ ነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮከብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ለሁለት ሲከፍተው ደንግጬ በረገግኩ። ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃን ዘንግ እንደገና አየዋለሁ ብዬ ባንጋጠጥ አልደገመውም። በመነጋታው ምድሩ ላይ ጠፍቶ የኖረ ዝናብ ዶፍ ሆኖ ወረደ። ከዝናቡም ዝናቡ ካበቀለው ቡቃያም ይልቅ ያ የብርሃን ጸዳል አይኔ ላይ ዛሬም አለ። ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል። የሕይወቴን ትንሽ የምሥራች እንደ አቅሜ ልዘክር። አልጋ እስክይዝ ለጥምቀት ቀርቼ አላውቅም ነበር። ባልም እንደ አውሬ እያስፈራኝ ስሸሽ ዘርም ሳላፈራ ኖርኩ። አልከፋኝም። ቤቴን የምትሞላ ያቺ ጨረር የእግዜር እጅ ነበረች፣ የእግዜር ጣት። እዚህ ቤት ስንት ዓመቴ? ወደ 20 ዓመት ኖርኩ። ማስጠገን አቅቶኝ መሰለህ ልጄ? 9 ዓመት ሙሉ አልጋ ላይ ስውል የምትዳስሰኝ የእግዜር ጣት እንዳትጠፋ ብዬ ያቺ ጨረር። ጨረሬን ወሰዳችኋት። ጨለማው እየቀረበ ነው። በሰው እጅ በሰራት ብርሃን የማይገፈፍ ጨለማ እየመጣ ነው። ታውቆኛል። ከእንግዲህ ብርሃን የለም። ተላመጂው ሲለኝ ነው መቃብሬን። እንቅልፍ ሸለብ አደረጋቸው። ብርድ ልብሳቸውን ደርቤላቸው ወደ ቤቴ አዘገምኩ። ከዛ ቀን በኋላ እማማ ማንንም አላናገሩም። በሳምንቱ ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም በሞት ተሰናበቱ። ከዕለታት ግማሽ ቀን አሌክስ አብርሃም 2013 የዛሬው ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። ዮብ ዮናስ ብለው ዩቲዩብ ላይ ገብተው ፕሌሊስት ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ጉድ ጉድ ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ። ኢትዮጵያዊው ጃንደረባ አሻሮ መንጋ። ከዕለታት ግማሽ ቀን
ታላቁ መጽሐፍ ቅዱስ